سمكسارة. بيي جزيو بيي وقتو بيي سرعات بيي بيتو تاريك على بهل على امنت على هيوت على نونم نبرنم لماك بسنكسار هبر يالاتشو دوكيومنتري زغرتوچ يقربالو سنكسار زوتر هود ك6 اسك 7 ساعات بنانت راديو بشجر اف ام 102.1 سنكسار እማሆይ ገላነሽ አዲስ የዘመናችን ድንቅ ያንድ ሰው ተቋም ገምቢ የናቶችን ብርታት የናቶችን ጥንካሬ የናቶችን አይበገሬነት በመጻፌ ካሳየው በኋላ ላልኩትና ለተናገርኩት እንደዚሁም የተለያዩ ነገሮችን ሰብስቤ ካገኘሁት ምስክር ሆነይ ዘንድ ቆየት ካለው ጊዜ ጀምሮ በሀገራችን የነበሩ ብርቱናቶችን ታሪክ አጠር መጠን አርጌ አስተማሪ ይሆናል ያልኩትን ታሪካቸውንና ስራቸውን አጉልቶ ያወጣልኛል ብዬ አሰባለሁ። በየ አሰባስቤ ይሄው ታሪካቸውን ቀንጨብ ቀንጨብ አርጌ ከጻፍኩላቸው ሰዎች አንዷ የቅኔው አመቤት ገላነሽ አዲስ ናቸውና ገላነሽ አዲስ ታሪክ ስተር ከነ ንግስት ሌኒ ከነ ንግስት አዩዋ ከነ ንግስተ ሳባ ከነ ንግስት ሰብለ ወንጌልና ከሌሎችም ባልተናነሰ በጣም የሴት ልጅ ብርታት ጀግንነት ብርቱነት አይበገሬነት የሷ የሳቸው ታሪክ የሚያሳይ በመሆኑ ነው በዚህ መጽሐፍ ውስጥ የገላነሽ አዲስ ታሪክ እንዲካተት ለማድረግ የሞከሩት። ገላነሽ ለኔ በብዙ ነገር ልዩ ናቸው። ገላነሽ ብዙ ሸክም የተሸከሙ የብርታት የብርቱ ሴቶች አብነት ወይም ቁንጮ ማለት ይችላልው። የሴት ልጅ ሸክሞች የምላቸው ሴትነት በራሱ ማበረሰቡ ለሴትነት የሚሰጠው ዋጋ ሁለተኛ አካለ ጎደሎነት አይነስ ውርነት ሶስተኛ በገጠሩ አካባቢ ያለው የሴት ልጅ ህይወት ኑሮ እና ሌሎችም በአጠቃላይ እንዳልኩ ባህሉ ሶስተኛ ገላነሽ አዲስ የተሰማሩበት የሙያ መስክ ብዙ ሴቶች የለሉበት ወንዶች አጥር ታጥሮ የያዘ ማንንም ነቅንቆ ወይም አፍርሶ የማይያልፍበትን በር ጥሶ አልፈው አስደናቂ የሆነ ስራ በመስራት የሴት ልጅ አብነት ያሳዩ በመሆናቸው ለኔ ገላነሽ በማንኛውም የህይወት መስክ ብቁ አርኪ የሴት ልጅ ጥንካሬ ብርታት ትልቅ ማሳያ ወይም የውቀት ቀንዲል አርጌ ነው መስል ማህበረሰባችን ለአካለ ጎደልነት ወይም ለአይነ ስውርነት ከንፈር ከመምጠጥ ያለፈ ሌላ እንትን የሚለውም የለም። የመጨረሻ አብዛኛውን በገጠር ያሉትን ስናይም በከተማ ያሉትን ይሃል እንኳን ድል የማያገኙ የመጨረሻ በአብዛኛው ወደ ልመና የሚሰማሩ ሰዎች ናቸው። ግን ይቺ ሴት ግን ያንን ሁሉ ተቋቁመው አልፈው የሰው ልጅ ወይም የሴት ልጅ አብነቱ ነው በቅለው አንድ በራሳቸው አንድ ድርጅት አንድ ኢንስቲትዩት ነው ያለፉ ብዙ ሌጋሲያቸው ሊቀጥል ያልተደረገ እንደ ማህበረሰብ ውድቀታችንም እምናይባቸውም ሴት በመሆኗ ነው። ጉንጅና ጸላሎ አንድ ነው መሪቱ ጸላሎ ይበልጣል አንቺ ያለሽበቱ ተብሎላቸዋል። ከግሪኩ ባለቅኔ ሆሜር ጋር አነጻጽረው ኢትዮጵያዊቷ ሆሜር ይሏቸዋል። ኢትዮጵያዊቷ ሄለን ኬለርም የሚሏቸዋሉ። ኢትዮጵያዊቷ ሮዛ ፓርክ ብለዋቸዋል ዶክተር ይሁን ያየለ እናት በተሰኘው ያልታተመ የምርምር መጽሐፋቸው።
جن لمن هومير غريكاويو غلاين شاتي سالتبالم هيلن كيلرم هونيش روزا بارك عند إثيوبياويتوا غلاين شاتيس أي تبالو التمسلوم إتايق عالو واناو سرايد اللم يكنيوا أم بيت كنين لهمسا أمتات بماستمار وده أندشي سبات متو همسا يميهونو تماريوشن بغيز كني أسلتنوال سلاسا سدست ممهرانن بكني ممهرنة تمرقوال በአንድ ጊዜ 150 ተማሪዎችን ማስተማር ደርሰዋል የአይን ብርሃን የላቸው ልጆች ወልደው አሳድገዋል ይህ ብቻ አይደለም ብዙ ሴቶች ለመብት ለነጻነት ለኩልነት ለስልጣን ባለቤትነት ታግለዋል ሁሉም ግን የታገሉት ታግለውም ሊጥሉት የተነሱት በምድር በሰው የተሰራን ኢፍትሃዊ ህግን በመቃወም ነበር የማሆይ ገላነሽ ግን ከዚህ የተለየ ነው ገላነሽ አዲስ ቀነን የውቀት ያአምሮ መጥቀትና የልቀት ደረጃን ከማሳያነቱ አሳልፈው የልዩነትና የአድሎ መዋጊያ መሳሪያ ያደረጉ ናቸው በቀንያቸው ያልተሞገተ የለም ከፈጣሪ ጀምሮ ሐዋርያትና ወንድ የሃገራችን ቀሳውስትም በቀኔ ፍላጻ ተወግተዋል ማይ ገላይነሽ የዘመናችን ድንቅ ያንድ ሰው ተቋም ገንቢ እስካሁን ያልተለመደውንና የማይደፈረውን ብሎም የሚያስፈራውን ቤት በማቆም የሴት ልጅን ክብር ከፍ ያደረጉ ባለ ትልቅ ገድል ናቸው ባለ ተምሳሌታዊ ድንቅ ስብዕና ባለቤት የሚያደርጋቸው ሌላው የማይደፈረውን ደፍሮ ውጤታማ መሆን በጣም ጥቂት ለሆኑ ሰዎች መገለጫ የሆነውን ነገር አሸንፎ ማለፋቸው ነው መታገላቸው ነው እሳቸው ግን ሴቶች መማር ብቻ ሳይሆን የረቀቀውንና ጥልቅ ሐሳብ የሚጠይቀውን ቅኔን ማስተማር እንደሚቻል ጥልቅ አብነት ሆነዋል ልዩነትን ተፋልመዋል ጳውሎስን በድፍረት አብጠልጥለው ተችተዋል ይህም ማድረግ የቻለ ከእሳቸው በላይ ማንም የለም ሴት በነገር ሁሉ እየተገዛች በዝግታ ተማር ሴት ግን በዝግታ ትኖር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11 እስከ 12 ለምን አሉ ማሆይ ይህንን አስተምሮ ለብን ብለውም አላቆሙም በውቀትና በመጥቀት ሞገቱ ሐዋርያውን የሞገቱበትን ቅኔ ግዕዙንም አማርኛውንም እንሆ ለእመ ይቤ እትመሃር ብእሲት በጉባኤ ለዘራኤ ንባብፀ ጳውሎስ እንሰምዩ ሰራኤ ስርዓተ ብእሲት ባዊኦታ በብእሲት አምጠሃነ ተነገረ መወድስ ትንሣኤ ወከመ ይስበኩ መወድስ ገላነሽ ፈኖተ አርድእተ በበክልኤ ጳውሎስሂ ለእመ ሰማአ ዜና ዲቦራ መጽንኤ እመ ኢኮነ ለእንስት መገስጽ ጸወከላኤ ዲቦራ እመነ አስመ መዋእት መዋኤ በቅኔ ወበመዝሙር በቅድመ ግቡአን አባዷኤ ቅኔ ሲተረጎም ለዛውን ያጣል የሚለውን የብርሃኑ ድንቄን አባባል ሳንዘነጋ የአማርኛው ውርስ ትርጉም እንዲህ ይላል ሴት ከልካይ ጳውሎስ አታስተምሪ ብሎ ሊቋን ሴት ማግለሉ ይህ ወንፊት አፍተቺ ባያውቅ ነውና ብዙ አትታለሉ ማብሰር የሴት ወጓ መብቷን ቢሆን ነው የጌታ ትንሣኤ በሴት መነገሩ መበሰሩ እነ መርጌታም መወድስ ሲሰብኩ ከገላነሽ ቤት ነው ተምረው ሚላኩ አይዋ ጳውሎስ የዲቦራን ገድል ቢያውቀ ቢሰማ ኖሮ ዲቦራ እናታችን መወድስ ማቅረቧ ሐሌታ ከበሮ ሴት እንዳታስተምር መችል ነበር ደፍሮ ዲቦራ በእስራኤል ውስጥ በመሳፍንት ዘመን የኖረች ነቢት ናት። በእስራኤል ላይ ፈራጅ ሆና አገልግላለች። በጥንት ዘመን በአይሁዳውያን ባህል ሴቶች በማህበረሰቡ ውስጥ ብዙም ቦታ አልነበራቸው። ዲቦራ ግን ለየት ባለ መልኩ ብዙ የጀግንነት ተግባራትን አከናውናለች። እናም እማሆይ ይህንን መዘው የወንዱን ዓለም ወገቱ። ይህ ብቻ አይደለም ጳውሎስን የሞገቱበትን ሌላውን ቅኔ እንሆ ምህረ ጉባኤ ዘከለአ አንስተ ጥበብ በደብረ ጽላሎ ኢኮነ መገስጽ ወክላኤ
اسمل بزوهان اردئت ادوى بزوها ووائي تسبك بعافة بإست مودستنسائي وقالبو زغسات أني انزل مهيرا افينو اردئتا بباكلئي إيكليه سميتو لزب أولوس تسواني بهلا إيدالو لبسئيت تمهر بقبعي مكسزة إنست أولوس اسم إيكونا لماعي معاك لقبعي زئيتني بيا أولا دفليبوس بارباني يامارين يوترقوم يجيزو لزا بايزم የጥበብ ሴቶችን በጉባኤ ማስተማር ከለከለ በጽላሎ ደብር ብር ገሳጽና ከልካይ አልሆነም ለብዙ ድንፋታ ወንዶች ብዙዎች ተማሮች በሴታፍ ትንሳኤ መወድስ ተሰብኳልና ተማሮችንም ደቀ መዛሙርትን ለማስተማር ሁለት ሁለት አድርጌ ስልክ የገሰጸኝ ለምና በጉባኤ ታስተምር ዘንድ አይገባትም የሚለውን የጳውሎስን ጥሪ መስማት አልችልም የፊሊጶስ ሴቶች ልጆች በጉባኤ መካከል አራት ሆነው የሚተነብዩትን የሴቶች ግሳጺ ጳውሎስ አልሰማምና በታሪክ ብዙ ሴቶች ለሰው ልጆች ደህንነት ለእግዚአብሔር ክብር ብዙ መንፈሳዊና ማህበራዊ አገልግሎት እንዳበረከቱ በመጽሐፍ ቅዱስና በዓለም የታሪክ መዝገብ ስማቸው ተመዝግቦ የህይወት ታሪካቸው ለዘላለም ሕያው ሆኖ የኖሩ ምስክሮች ናቸው። በዘመነ ሐዋርያት እነ ጦቢታ ወይም ዶርቃስ እነ ልዲያ በ16ኛው ክፍለ ዘመን እማሆይ ኃይመት የተባሉ የቅኔ ሊቅም ተነስተው እንደነበር ይነገራል። ወለተ ብርሃንን ጨምሮ አሁን የቅርቧ እማሆይ ወለተ ሕይወት ባክሱም ጽዮን የቅዱስ ያሬድ ከፍተኛ መንፈሳዊ ትምህርት ቤት ውስጥ የሚያስተምሩትን እናት ማንሳትም እንችላለን። ማሆይ ገላይነሽ አዲስ ልጅነትና መመረጥ እናትነት ትልቅ ሸክም ነው። ስለዚህ ብዙ የጥናት መስኮች በህይወት ትልቁ ደስታም ሆነ ትልቁ ስቃይ ወይ መከራ የሚያስተናግዱት እናቶች ናቸው ተብሎ ይታሰባል። ትልቁ ደስታ ልጅ ወልደው ተገላግለው ልጃቸውን በሚያዩበት ጊዜ የሚያገኙት ደስታ ሲሆን ትልቁ አሰልችና በሰው ልጅ ውስጥ ባልሆን የሚያስብል ስራ ደግሞ ልጅን ወልዶ አሳድጎ መንከባከብ ነው። ስለዚህ ከዚህ አንጻር ስናየው ሌላው ይቀርና በአካላ ጎደሎነት ላይ ማሆይ ገላነሽ እናትነቱ ነው የኖሩ ልጅ ወልደው ያሳደጉ ቤት የመሩ ሶስት ልጆችን ነው የወለዱ። አንደኛው በመስተመር አንድ በሳቸው ንግር ተተክቶ አዳም የሚባል ልጃቸው መምር ሲደርስ ያሳደጉ እናት ናቸው። ይሄ በራሱ በእናትነት ማረግ እንግዲህ አካላ ጎደሎ ሆኖ የእናቶችን ሸክም ተሸክሞ ሌላውን እንቶ የቀን የመምርነቱን ትምርቱን ትቶ እንደዚያ ማረግ ይሄ በራሱ በቂ ነው። ይሄ ሁለቱን በርደን እናትነት አንድ ሸክም ነው አካላ ጎደሎነት ሌላ ሸክም ነው። ይሄን ሁለቱን ሸክም ተሸክሞ ሌላውን እንተውና ውጤታማ ሴት ተብሎ የሴቶች ቁንጮ መሆን ማለት በሴቶች እናቶች የሚሰሩት ነው። ፈጭተዋል፣ ጋግረዋል፣ ፈትለዋል፣ ሰፍተዋል፣ ማንኛውም እናት የምታረገውን ነገር አድርገው ያለፉ ሴት ናቸው። እና ስለዚህ ወደር የለሽ ብርቱ ሴት ልንላቸው እንችላለን። የቅኔው ሌላ ገድል ነው ደግሞ ይሄ። አሁን ይሄንን ቀላል ሁላችንም በሚገባን ሁላችንም በመናውቀው የእናትነት ተግባራቸውን ተናገርሁ እንጂ በቅኔውም ደግሞ በጣም የተነገረላቸው እንዳልኩ የወንዶችን አጥር ንቅንቀው አልፈው እንግዲህ ባለሙያዎች በዙሪያው የሰሩ ሰዎች እንደሚሉት በእድሜያቸው እስከ 54000 ቅኔያትን ተቀኝተዋል ተብሎ የሚታደርጉ ለ50 አመታት ያህል ቅኔን ያስተማሩ ከ1750 በላይ በግዝና በቅኔ ሰዎችን ያስተማሩ ከ36 በላይ የቅኔ መምህራንን ያፈሩ እንደዚህ አይነት ሰው አንድ ሰው አትለውም ኢንስቲትዩት ነው የምትላቸው። ስለዚህ ገላነሽ አዲስ ለኔ አንድ ተቋም ራሷን ይቻለች ተቋም እንጂ ሰው ልንላት አይገባም። በዚያ በልኩ በቅኔው በኩል ይሄን ነው እንግዲህ
የማሆይ ገላይነሽ ታሪክ ጽላሉ አማኑኤል ይጀምራል። ዳሩ ማለቂያውም እዛ ነው። ደብረ ጽላሉ አማኑኤል በጎጃም ክፍለ ሀገር ወይም በዛሬው አጠራር በምዕራብ ጎጃም ይልማና ዲንሳ ወረዳ ይገኛል። በ1898 ዓመተ ምህረት ቄሰ ገበዝ ሐዲስ ኪዳናትና ወርቅነሽ እንግዳ ገላነሽን ወለዱ። አባት የቅኔ መምህር ናቸውና ቅኔ ሲያስተምሩ ልጅ ሥራዬ ብላ ቅኔውን ትከታተል እንደነበር ይነገራል። ገላነሽ በ8 ዓመታቸው በፈንጣጣ በሽታ ምክንያት የአይን ብርሃናቸውን አጡ። በዚህ ለጋ ዕድሜያቸው ከባዱን የሕይወት ፈተና መጋፈት ጀመሩ። ቢሆንም ከመራራ ውስጥ ጥፍት ወጣ እንዲሉ አይነ ስውርነቱ ጥልቅና ከፍተኛ የሆነውን የቤተ ክርስቲያን ትምህርት ለመማርና ጠንቅቆ ለማወቅ በር ሳይከፍትላቸው አልቀረም። በዚህም በለጋ ዕድሜያቸው ከፍተኛውንና ረቂቁን ትምህርት በማጠናቀቅ የአባታቸው ረዳት አስተማሪ በመሆን አገልግሎት ጀመሩ። በ1928 ዓመተ ምህረት ወራሪው የኢጣሊያ ጦር ወደ ትውልድ አካባቢያቸው ሲገባ አባታቸው ቤተ ክርስቲያን ጥዬ አልሸሽም በማለት ቤተ ክርስቲያኑን በመጠበቅ ላይ እንዳሉ በፋሽስቶች ተገደሉ። ለገላነሽ ሌላ ተጨማሪ ጉዳት ነበር። የችግሩ መደራረብ ያልተለመደውን ሴት ልጅ በአባት ወንበር ተተክቶ ማስተማር ሥራ በአስደናቂ ሁኔታ አስቀጠሉት። ብርተዋ ሴት ብዙ ሳይቆዩ በጎጃም ውስጥ ከነበሩ ታዋቂ ቅኔ መምህራን ውስጥ አንዷ ሆኑ። የገላነሽ የስኬት ምስጢር ሌላ ሳይሆን በቤተሰብ በኩል የተፈጠረላቸው እድል ይመስላል ይላሉ ዶክተር ይሁኔ አየለ እናት በተሰኘው ያልታተመ የምርምር መጽሐፋቸው። አባታቸው ቄሰ ገበዝ ሐዲስ የአብነት መምህር ከመሆናቸው ባሻገር ወጣ ያሉና በማኅበረሰቡ ልማድ የተሸበቡ አልነበሩም። ልጃቸውን በለጋ ዕድሜዋ ተቀመጭ በወንበሬ፣ ተናገሪ በከንፈሬ ብለው ያሳደጓት ይመስላል። ታዳጊዋ ገላነሽ አመጠው የወለዱትን ቅኔ እንደ ጭልፊት ካፋቸው እየነጠቀች እያሟላችና እያስተካከለች የራሷን የአእምሮ ጭማቂ በአደባባይ ስታነክስ እሰይ ልጄ መልካም ነው ከማለት ውጪ እንዴት ተሸነፍኩ የሚል የተለመደ የአባት ተግሳጽ እንኳን አልደረሰባትም። የ8 ዓመት ልጅ እያለች አንድ ቀን ቄሰ ገበዝ ሐዲስ በጽላሉ አማኑኤል ቤተ ክርስቲያን ለአገልግሎት ተገኝተዋል። በዚሁ የበዓል ቀን ታዳጊዋ ገላነሽ ከእናቷ ጋር በመሆን በሴቶች መቆሚያ ስፍራ ቆማ ሥርዓቱን በመከታተል ላይ ሳለች መሪጌታ ሐዲስ ቅኔያቸውን ለተመሪ እየነገሩ በዜማ እንዲዜም ያደርጋሉ። ከመወድሱ ለዓለም ሲደርሱ በዜማ ለሚቀበለው ተማሪ በታቦርኒ እመቀነጸ መለኮትከ ፈረስ የሚለውን እንዲል ያዙታል። ቅኔው ሲተረጎም በደብረ ታቦር ተራራ የመለኮትህ መገለጥ ፈረስ በዘለለ ጊዜ ሙሴና ኤልያስ ሊገቱት አልቻሉም የሚል ነው። ቅኔው ኢየሱስ ክርስቶስ ክብሩን በደብረ ታቦር የገለጠበትን ሁናቴ ለማመልከት የተቀኙት ይመስላል። ተማሪው የተነገረውን እያዜመ እያለ መረዋ የወጣት ሴት ድምፅ ኢክህሉ ሰሂቦቶ ሙሴ ወኤልያስ የሚል ንግግር ተስተጋባ። አባትም ድገሚው የሚል ትእዛዝ አሰሙ። ንግግሩ ተደገመ። መሪጌታም ድምፁ ከታዳጊ ልጃቸው የመጣ መሆኑን ተገንዝበዋልና እሰይ ልጄ መልካም ነው በልላት አዚምላት ካሉ በኋላ ወእንዘ ተተናገሪ አንቲ በአልታሎ ክሳድ ወርእስ ከመአኒ ሰማእኩኪ አይስማእኪ ጳውሎስ በማለት መወድሱን ጨረሱት። ይህ የጨረሱት ቅኔ ሲተረጎም አንገትሽንና ራስሽን ከፍ አድርገሽ ይህንን ስትናገሪ እኔ እንደሰማውሽ ጳውሎስ እንዳይሰማሽ የሚል ነው። አንድ ባንድ ቅኔዎቻቸውን እየዘረዘርን የሰሩትን ሥራ ብናይ በጣም ታምር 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 የሚያስብል የብርታት የጥንካሬ የሐሳብ ሰው የፈጣሪ ሰው መሆናቸውን የሚያሳይ ነገር አለ። ከዛ ገና ወጣት እያሉ ነው ልጅ ሆነው እያሉ ነው
ትግሉ የጀመረው ማለት ትችላለህ። ምንድነው ወደ ቤተ ክርስቲያን ለአግልግሎት በሚሄዱበት ጊዜ በቤተ ክርስቲያን በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የወንዶችና የሴቶች ቅኔ ማህሌቱና የሚቆሙበት የተለያየ ነውና አባት በአንድ ቅኔ ሲቀኙ ወጣት ታዳጊዋ ገላነሽ ከእናት ጋር ሆኖ ያን ቅኔ ይከታተሉ ነበር። እንደሚታወቀው በባህሉ የቅኔን በመቀኘት የቅኔ የበላይነትና የበታችነትን ወይም በቅኔ ልቆ መገኘትን አንዱ ማሳያው ቅኔ መነጣጠቅም ይባላል። አንዱ የጀመረው ሌላው ወስዶ የመድፋትና ቅኔውን አባታቸው እየተቀኙ ያለ መሃል ላይ ተጠለፈና ያ ቅኔው ሌላ በመድፊያ ተነገረ። ድንጋጤ ተሰማ። ከዛ የልጃቸው ድምፅ መሆኑን አባታቸው ሰምተዋልና እስቲ ድገሚው የሚል ድምፅ ነው የመጣ። ቅኔ እንደነገርኩ ነው ትልቁ መፈሳፈሻ፣ የእውቀት ማሳያ፣ የማንነት መገለጫ እዚያ ላይ አደባባይ፣ የግጥሚ አደባባይ ላይ እና እንደዚያ ሆኖ በልጅ ልክ ቀስ ብለህ ደግ እንደዚሁን እንደዚሁን የሚል አባት ተግሳጽ አደለም ይል ድገሚው ካሉ በኋላ በልላት ነው ያሉ እና ቅኔውን አባት ተነጥቀው በልጅቷ ነው። ከዛ በኋላ በመቀጠል ምንድን ነው ያሉ አባት ታይቷቸው ነበር የልጅቱ የምትገባበት ዳ ልጅ ሆይ የሚል ቅኔውን ትርጉም ነበር። ልጅ ሆይ አንገትሽን ቀና አርገሽ አንገትሽና ራስሽን ቀና አርገሽ እንደሄድሽ እኔ እንዳየሁሽ ጳውሎስ እንዳያይሽ ነው ያሉ። ይህንን ታሪኩ ስታመስጥረው ደግሞ ጳውሎስ ምን ይላል? ሴቶች በቤተ ክርስቲያን ውስጥ ራሳቸውን ይሸፍኑ፣ ወንዶችን አያስተምሩ የሚል እንድምታ ያለው ነው እና መጋፈጡ ገና ያንን ስርዓት በወንዱ እንትን ያተያዘኑ ገና በለጋ እድሜያቸው ላይ የአባታቸው ረዳቱ ነው። ኋላም አባታቸው ከሞቱ በኋላ ወንበር ዘርግተው ከማረጋቸው በኋላ በላ ብዙ ታሪክ አለው እና የዚያን ጊዜ አባታቸውም ጠቆም አድርገዋቸዋል። እኔ እንዳየውሽ ጳውሎስ እንዳያይሽ ነበር ያሉ። ከዛ በኋላም እንግዲህ ተጋድሎ ልነግር አልችልም። የሚገርም ነገር ለ55 ዓመት ያህል ቅኔን ቢያስተምሩ እንኳ በቤተ እንትን ውስጥ ገብተው ለመቀኘት እድል አላገኙም። ሁል ጊዜም ከዚያ ከነበሩት ካህናትና ከሌሎች ጋር በጳውሎስን በማስመሰል ቤተ እንትኑ እያፈረሱ እያሉ በጣም በየጊዜው ክርክርና ከፍተኛ ሙግት ያደርጉ የነበሩ ሴት ናቸው። ይህ ብቻ አይደለም የሚያሳዝን። ከዚያም በኋላ ይህንን የማይገፋ አጥር ሲገፉ ኑሮ ሲያልፉ ሌጋሲያቸውን አንስቶ የሚያስቀጥል ባለመኖሩ እሳቸው የመጨረሻዋ ፓይናክል የሚለው ጫፉ ላይ የነበሩ ሰዎች ሆነው ቀሩ እንጂ ያኛው የእማሆይ ገላነሽ አዲስ ሌጋሲ ወይም ጥሩ አሻራ እንዲቀጥል ቢሆን ኑሮ ያን ጀግንነቱን ብናስቀጥለው ማህበረሰቡ ያንን ጀግና የሚወለድ ጀግና ሲታይ ነው ይባላል። ብናስቀጥለው ኑሮ ዛሬ እንደ ገላነሽ ያለ 1, 2, 3, 4 ብርቱ ሴቶች ባገኘን ነበር እና ትግሉ ሞተውም ቢሆን እስከ ዛሬ እንደቀጠለ ነው ማለት ይችላል። ስለዚህ የእሳቸው አሸናፊነትን የሚወጣ እንደ እማሆ ገላነሽ ያሉ ሌሎች የእውቀት ቀንድ፣ የቀለም ቀንድ፣ የቅኔ ሊቅ የሆኑ ሰዎች ወጥተው በአደባባይ ስርዓቱንም ሆነ በሴት ልጅ የሚደርሰውን ነገር መሞገትና አብረው መቆም እኩልን ማለት ሲችሉ ነው ብዬ አምናለሁ እና ይህ ነው የኔ ያለኝ አረዳድ በዚህ ጉዳይ ላይ። አባት የጨረሱበት ቅኔ አንጀት የሚበላ ለልጁ ያለውን ራሮትና ልጄን ምን ይገጥማት ይሆን የሚል ስጋት ያዘለ ይመስላል። ቅኔው ሊገጥማት የሚችል ነቀፋና ውጣ ውረድ የሚያመለክት ማስጠንቀቂያ ደውል ነው። የማሆይ ገላነሽ ዘመን በኢትዮጵያ ለሴትነት የሚሰጠው ክብር ዝቅ ያለበት፣ አካል ጉዳተኝነትም ሌላው ትልቅ ፈተና የሆነበት ነበር። ግን የአካል ጉዳተኝነትን ተሸክመው ረዥምና ጠንካራ የሆነውን የወንዶችን አጥር ደርምሰው በማለፍ የሴት ልጅን ብርታትና ችሎታ ያስመሰከሩ ባለምጡቅ አእምሮ እናት ናቸው እማሆይ ገላነሽ አዲስ። ሴቶች በተለይ በቤተ ክርስቲያን ዙሪያ የሚጫናቸውን የበታችነት መሞገት ቀደም ብሎ የነበረና እማሆይ ያስቀጠሉት ትግል ነው። የሴቶች ገዳማትን በወንዶች መተዳደር በመቃወም የተደረገው ትግል የተገኘው ውጤት በዚህ ረገድ ይታወሳል። ብርቱዋ ባለቅኔ ለአንድም ቀን በቤተ ክርስቲያን ቅኔ ማህሌት ገብተው ቅኔ መዝረፍ ባለመቻላቸው ይቆጩ እንደነበር ይነገራል። በዚህ ሁኔታ ቁጭት ውስጥ በመግባታቸው የሚከተለውን ስላሴ ቅኔ እንደተቀኙም ይነገራል። ለብእሲተ ወኢኦታ ውስተ ቤተ ማህሌት ጊዜ ማህሌት
ኢኮነ ነውረ እመሊቃውን ታተቱ ማህሌት እስመም ቀዲሙ ለብእሲቱ እቱ ካህናትሰ ኪያዬ ይእዜ ለእመ ከልሁ በከንቱ ብዙሃ ነውረ ከመይ ከክቱ አኮኑ ገቢረ እመ ተገብሮቱ አፈለጡ ውቤ ተነሰቱ። የቅኔው ትርጉም በማህሌት በጭብጨባ በዘፈን ጊዜ ሴት ብትገባ ወደ ማህሌት ነውር አይደለም። ዝማሬ፣ ዘፈን፣ እልልታ፣ ጭብጨባ ቀድሞውንም ቢሆን የሴት ነው። ብዙ ነውር የሚሰበስቡበት ካህናት ግን በእኔ ላይ በከንቱ የሚጮሁብኝም የቅኔ አገባብ ስለማያውቁ ነው። በዚህ ቤቱን እያፈረሱት ነው የሚል ነው። ሴት በጉባኤ ወይም በማህበር አታስተምር ያለውን ሐዋርያዊ ጳውሎስን የሞገቱት ብሎም የተቹት የቅኔ መምህርት ገላነሽ አዲስ ለ50 ዓመታት ቅኔ ቢዘሩም ባለቅኔዎችን ቢያወጡም በቤተ ክርስቲያን ውስጥ ቅኔያቸውን ለመቀኘት እድል እንዳላገኙ ይነገራል። ባለቅኔዋ ሞጋች ብቻ አይደሉም፣ በሌላቸው ነገር ላይ የሚያዝኑና የሚተክዙ ሳይሆኑ ላላቸው ነገር ከፍ ያለ ዋጋ የሚሰጡና ባላቸው ነገር ብቻ ሐሴትን የሚያደርጉ ብርቱ ሴት ናቸው ይሏቸዋል ዶክተር ይሁኔ አድማሱ ጀንበሬን ጠቅሰው። የቅኔ መሳሪያቸውን አድሎንና ኢፍትሐዊነትን ለመዋጋት ብቻ አልተጠቀሙበትም፣ ምስጋናና ክብር ለሚገባው በረቀቀ ጥበባቸው ሲያከብሩት ይታያል። እግዚአብሔር ስለሰጣቸው የውስጥ ብርሃን ወይም መክሊት በረቂቅ ቅኔያቸው እንደሚከተለው አወድሰዋል። ይእዜ አእመርኩ ከመእይፈትህ ከአበ እግዚአብሔር ሊቀፈታህት እመከደኖን ጽልመተ ለእለ ስጋዬ አእይንት እስመረስየ ይእርአያ አእይንትየ ዘውስጥ ምስጢራተ ቅኔ ክብኡት። ወደ አማርኛ ሲመለስ የፈራጆች ፈራጅ እግዚአብሔር በትክክል እንደማይፈርድ ዛሬ አወቅኩ። የውጭ ዐይኖቼን አጥፍቼ የውስጥ ዐይኖቼ የቅኔ ምስጢርን እንዲያድርጓልና የሚል ትርጉም ይሰጣል። ትልቅ ፍልስፍና ነው። ሁለተኛ ዐይን የተሰጠ ለመሆኑ የሚያመለክት የነገር ዘለላ ነው። ከዘለላው ብዙ ቁም ነገር ይወለዳል። ቅኔ አምራቿ ገላነሽ አዲስ 50 ዓመታት የአገልግሎት ዘመንን ታሳቢ በማድረግ ብርቱዋ ሴት ቢያንስ ከ54,000 ቅኔያት በላይ እንደተቀኙ በሙያው ያለፉ በቤተ ክርስቲያን ውስጥ ያለውን የቅኔ አገልግሎት የሚያውቁ ሰዎች በቀመር ለማሳየት ሞክረዋል። እማሆይ ገላነሽ በአንድ ወቅት ጋዜጠኛ ጎጃም ሄዶ እማሆይ ቅኔ ማለት ምንድን ነው ቢላቸው እርሳቸውም እላይታች ግራና ቀኝ ሳይሉ በአራት ሆሄያት ምስጢር ሲሉ መለሱ። ሰም የለበሰ ወርቅ የተንተራሰ፣ ሰምና ወርቅ የያዘ ወርቃ ወርቅ ሆነ። ብዙ ቅኔዎች ናቸው እና የተለያየ ነገር ከዚህ ጋር በቤተ ክርስቲያን ውስጥ እንዳልኩ ቅኔን መቀኘት ባለመቻላቸው የተለያዩ ነገሮችን ተቀኝቷል እና አንዳንዶችንም ማንሳት የምንችል ይመስለኛል። ምንድን ነው ሲከራከሩም እንደዚሁ ከሌላ በታሪክ በመጽሐፍ ቅዱስም የነበሩ የነ ዲቦራን የነዚህን የፊልጶስ ሴት ልጆችን ታሪክ በማምጣት ሴቶች ከሳቸው በፊት ማኩሪ ታሪክ እንደሰሩ እና እኔ ከስርዓትና ከሃይማኖታዊ እንትን የወጣው ሳይሆንም ከኔ በፊት የነበሩ እንደኔ ጠንካሮች እናት የሰሩትን ስራ ተከትዬ ነው የሚሄድ ያለውና እንደዚህ መከልከል የለብኝም፣ ይህንን የሚደረገው ነገር ያለማወቅ ነው ቤቱን እያፈረሳችሁት እያሉ የተከራከሩባቸው ብዙ ቅኔዎች አሉ። ገላነሽ ይህን ብቻ ሳይሆን የሴት ልጅ ህይወት በተለያየ መንገድ በቅኔያቸው ያልጠቀሱበት ያላነሱበት ነገር የለም። የሴት ልጅ ህይወት አንድ ቦታ ላይ በአንድ ቅኔያቸው ላይ ከኢየሱስ ከጊዮርጊስ የህይወት ታሪክ ጋር አመሳቅለው የጊዮርጊስን ገድል ታሪኩን በሚታይበት ጊዜ ልክ ብዙ መስዋዕት እንደሆነ
እንደ ተወቀጠ በሙቀጫ እንደ ታረደ የተለያየ እንትን ተደርጎ በእንስሳ ውስጥ እንዲበላ እንደተደረገና የሴት ልጅ ህይወት እንደዛ ነው። ልክ ወፍጮ በመፍጨት እንጨት በመልቀም ህይወቷ እንደ ያርገው እንደዚህ የተቀኙ ብዙ የሴት ልጅ ህይወት የሱን ብቻ ሳይሆን ያሳዩበት ብዙ ቅኔዎቻቸው ከማረጥ ጋር የተያዘ ቅኔ ነው እዚያ ላይ የተቀኙት። ምንድነው አሁን ለምሳሌ ማረጥን ብዙ ሰዎች ከድሜ ጋር ስለሚያያዝ ብዙ ሴቶች የተለያየ ነገር ያስከትላል ከርጅና ጋር ከምን ጋር ስለሚያዩት በጸጋ አይቀበሉትም። ግን በማረጥ ላይ ሳቸው ያሉት ግን አዳንከኝ በደም ነጻሁ ብለው ትልቅ ቅኔ ነው የተቀኙ። ስለዚህ በጸጋ አቀበለዋለሁ እግዚአብሔር እኔን ከብዙ ድካምና ከብዙ ውጣ ውረድ ሲያድነኝ ነው እንደዚህ በዚህ ደረጃ ያደረሰኝና እንትንለዋለሁና ሌሎች አሁን እዚህ ላይ ትልቅ አመለካከት ነው እዚያ ስታዩ። አሁን ለምሳሌ ከማረጥ ጋር ተያይዞ ብዙ በሴቶች ላይ ብዙ የተለያየ ጭንቀቶች አሉ ተያይዘው ይመጡና እንደዚህ አይነት በጸጋ የመቀበል እግዚአብሔር እኔን ሊያድን እኔን ትሊለይ ነው እንደዚህ ላይ ያደረሰኝ ከደም ሲያነጻኝ ነው ብለው በቅን ያስመስለው ያንን ነገር በጸጋ እንደተቀበሉት የሚያሳይ ነው። ሌላም እሱን ብቻ አይደለም። አሁን ለምሳሌ እዚህ ከተማ አካባቢ የምንሰማው ነገር አለ። አንድም ሰማት ቀን ያለች አይነ ሰውር ማለት ውስጡን አብርቶ በረንዳውን ያጠፋ ነው የሚል ቅን ይሰማሉ። ይሄኛው ገላነሽ ተቀኝተውበታል በአይነ ስውርነታቸው ላይ እግዚአብሔር ውጩን አጥፍቶ ውስጤን አብርቶልኛል ብለው የተቀኙ የሳቸው ቅን ነውና ብዙ ጊዜ ሀገር አሁን ለምሳሌ ይሄ በዘመናዊ ሳይንስ ፕላጃሪዝም ማለት መዋሸት የሰውን የሌላ ሐሳብ መውሰድ የተከለከለ ነው ያስቀጣልም ከማረግም ያባራል። ግን አንዳንድ ቦታዎች ላይ እኔ እንደዚህ እንደ ውጫዊ ሰው ሆኜ ሳይ ብዙ ቅኔዎች የሳቸው ቅኔዎች በሌሎች ወይም ትንሽ እየተጣመሙ እየተደረጉ ኢቭን የነገር ማጣቀሻ ሆኖ ሳይታ ያርጋል እና በትክክልም አያ አለመጠቀስም ይህም አንዱ በደል ነው ብያለሁ። እና የብዙ የሳቸው ቅኔዎች እየተጣቀሱ በብዙ ቦታ ሲነገሩ ያየሁበትም አዳምጫለሁ። እና ያልነኩት የህይወት ዘርፍ የለም ገላነሽ። አዲስ ዘመን መስከረም 13 1960 ይህንን አስፍሯል። እድሜያቸው በግምት 70 ዓመት እንደሚሆናቸው ይናገራሉ። ሴቶች የእኩልነት መብት ያገኙት አሁን ሳይሆን በዘመነ ክርስቶስ እንደሆነ ማስረጃ ያቀርባሉ። ጌታ ኢየሱስ ክርስቶስ ከከርሰ መቃብር ሞትን ድል ነስቶ መነሳቱን የተነገራቸው ለሴቶች ነው ይላሉ። ይህም ከወንድ እኩልነትን ሳይሆን የበላይነታቸውን ያስረዳል ይላሉ እማሆይ። በ15 ዓመታቸው ቅኔን ማስተማር የጀመሩት እማሆይ ገላነሽ 52 ዓመታት ቅኔ በማስተማር አያሌ ሊቃውንትን አፍርተዋል። ከመቶ እስከ 300 የሚሆኑ ተማሪዎችን ቅኔ ያስቆጠሩበት ጊዜ እንደነበርም ይናገራሉ። እዚህ ላይ መጽሐፌ ላይ የግድ ትውልዱ የሚመጣው ትውልድ ልጆቻችን ከፊት እንደ አብሪ ኮከብ ሴት በዚያ ደረጃ ትገኛለች ብለው ከጥንቱ ጀምሮ ከሀየዋ ጀምሮ ንግሥተ ሳባ፣ ንግሥት ሌኒ፣ ሰብለ ወንጌል፣ እትዬ ጣይቱ ከዚያም በመቀጠል እስከነ አበበች ጉበና ይደርሳል። የተወሰኑ ሰዎችን አምጥቻለሁ። አንዳንዶቹ በብዛት እዚህ እንዳልካቸው ትልቅ ሆነው የተፈጠሩ ናቸው። የነገስታት ቤተሰብ ያለው ትልቅ ሆነው በቃ እና ልዩ የሚያደርገውም እነዚህ ነው። ትልቁ ነገር የሰው ምሳሌ ሆኖ ትልቅ ሆኖ ተወልዶ ትልቅ ሆኖ ትልቅነትን ማሳየት አይደለም። ትንሽ ምንም ተትቢያ ከምንም በቴክኖሎጂ በማይታወቅ ቦታ ተነስቶ እዚህ መድረስ ነው እና ለዚህ ነው ታሪክ ከሌሎች ለየት የሚለው። ትልቅ ሆነው ተወልደው አይደለም ትልቅነታቸውን ያሳየው፣ በጣም ትንሽ ብናኝ አቧራ ምንም ነገር የማይታወቅ ተነስ ነው እና የሰው ልጅ መንፈስም የሚቀሰቅስ ተምሳሌታዊም የሚሆንም እንደዚህ አይነት ታሪክ ነው። እንደው እዚህ ጋር እዚህ ላይ መግለጽ ታሳየኝ ሌላ ከገላነሽ ጋር የሚመሳሰሉብኝ እዚሁ በመጻፌ ላይ የጠቀስኩት ግጥመኛ ሴቶች የሚባሉ ታሪክ የማያውቃቸው አይተህ እንደሆነ የጎጃም የጎንደር ሴቶች እስካሁን ድረስ አሁን ለምሳሌ እስከ ደረስንበት የፖለቲካ ምስቅልቅል በጣም በቅኔዎቻቸውና በግጥሞቻቸው የተጋፈጡ ሴቶች አሉ። የእነሱም ታሪክ ግጥመኛ የሚል እነዚህ ግጥመኛ ግጥምን ቅኔን ተረ እንትንን መሳሪያ አድርገው ብዙ ሴቶች አሉ። ግን እንዳልኩህ
አባዊ ስርዓት ይሄ አባዊ ስርዓት የተከተልን በመሆኑ እነ ገላነሽን እና የነዚያን ሴቶች ገድል ጀግነት ሊወጣ አይችልም። እኛ ሴቶች አጼ ቴዎድሮስን እንዴት አድርገው እንደሸነቆጧቸው ግጥመኛ ሴቶች በወንዶች ግጥሞች አይደለም እግዚአብሔርንም አልፎ አሁን የገላነሽ ቅኔዎች ታይም እግዚአብሔርን በደም የሚሞግቱበት አለ። እነ ጳውሎስም መሞገት አለ። ስርዓቱን በአጠቃላይ የሚሞግት አለ። እና አንዳንዴ ሙግት ምንድን ነው? ይህንን መጽሐፍ ስጽፍ የሚገርም ነገር የተለያዩ ነገሮች ይሄ በሴቶች እንቅስቃሴ ዙሪያ ላይ የተሰሩ የአንትሮፖሎጂ ጥናቶችን የተለያዩ የሳይኮሎጂ የሶሺዮሎጂ ጥናቶችን መጽሐፎችን ለማንበብ ሞክሬያለሁ። እና በብዙ አገሮች ችግሩ የተቀረፈው እንደዚህ በሆይ ሆይታ ወይም የፖለቲካ ይሄ ፓርላሜንታሪ ሲት የሚባል አለ። ይሄ 50% ይሄን ነው እሱ የፌል ያደረገ ነገር ነው። እና ሳይሆን እውቀት ላይ በተመሰረተ እንትን የታገሉ ናቸው። አርስቶትል ጀምሮ በሴት ልጅ ላይ የነበረውን አስተሳሰብ ወርደው ይሄ ፕራይሜትስ የምንላቸውን ወደ ጫካ ሄደው አንትሮፖሎጂ ጋር ከፕሪሚቲቭ ሶሳይቲ ሁሉ በማጥናት ይሄ ሴት ተቀባይነት የወንድ የበላይነት ይሄ የሚለውን ነገር ሀሳብ የሚገለብጥ ቲዮሪ ይዘው የመጡ በእውቀት ነው። ስለዚህ አንዳንዴ የሚያስፈልግ በመጮ ብቻ አይደለም። እንደ ገላነሽ ታሪክን፣ አካሄድን፣ እውቀትን እዛ ስትመጣ ተቃዋሚህን ወደ ታች ማውረድ ትችላለህ። እንዲህ ዝም ብሎ በሆይ ሆይታ ዝም ብሎ አይደለም፣ በድጋፍና ከውጭ በመጣ እዚያ ስለተባለ የትም ማያደስ ነው። ባህልም ሆነ ከባድ አካላዊ ጉዳት ያልበገራቸው የጠንካራ ሴት ልጅ አብነት ናቸው። መልካም ፍሬዎችን አፍርተው ሴት ልጅ የጠንካሬ ተምሳሌት እንደሆነች አሳይተዋል። 80 ዓመታትን በዚህ ምድር ኖረው በ1978 ጉዟቸውን አጠናቀዋል። ግፍን መታገል፣ ግፍን በተለያየ የጥበብ ዘርፍ መታገል ዛሬ የተጀመረ አይደለም። በተለያየ ዘመን ግፍን የታገሉ ግፍን ተፋላሚ ሴቶች ነበሩ። አንዳንዶቹ ግፍን ሲፋለሙ የግፉ ፍላጽ ወጋቸው፣ ሌሎች በፍልሚያው ኖረው እንደ ተፋለሙ ያለፉ ናቸው። ምናልባት አንድ ቀን እንመለስበት ይሆናል። ዶክተር ዩኒ አየለ ደራሲ፣ በዲላ ዩኒቨርሲቲ ተመራማሪና በኢትዮጵያ ሴቶች ዙሪያ እናት የተሰኘ የምርምር መጽሐፍ አሰናድተዋል። ለዚህ መሰናዶ በድምፅ አሳባቸውን አጋርተውናል። ለዚህ መሰናዶ መሳካት የአድማሱ ጀንበሬ የሕይወት ታሪክና ሌሎች ከቅኔ ጋር የተያያዙ ጽሑፎችን ተጠቅሜያለሁ። የዛሬው መሰናዶ ይኸው ነበር። አዘጋጅቼ ያቀረብኩላችሁ መኮንን ወልዳረጋይ፣ ፕሮግራሙን ያቀነባበረችው ወንጌላዊት ብርሃኑ ነበርን። ኢትዮጵያ ለዘላለም ትኑር።